እንደምታዩኝ ዛሬም ጫካ ውስጥ ነው ያለሁት። ጫካን በጣም ወደዋለሁ። በተለይ ሰመር ሲሆኑ ሁሉ ነገር አረንጓዴ ነው፣ አየሩ ደስ ይላል። የወፎቹ ድምፅ፣ የዛፎቹ ንፋስ ሲያነካካቸው የሚፈጥሩት ድምፅ እና እሱን ነገር በጣም ወደዋለሁ። ይመስለኛል በኑሮ ውጣ ውረድ በብዙ ትግሎች ውስጥ እያለፍን ስለሆነ በየቀኑ ህይወታችን የምንመራው ለራሳችን ጊዜ መስጠት የሚባለውን ነገር ረስተናል ይመስለኛል። ብዙዎቻችን ስራ እንሄዳለን፣ ስራ ሰርተን እንመጣለን፣ ሰዎች እንተዋወቃለን፣ መጽሐፍ እናነባለን፣ ሙዚቃ፣ ፖድካስት፣ ፊልም፣ ብዙ ብዙ መዝናኛ የሚመስሉ ነገሮች እናደርጋለን። ህይወትን ያቀለለልን ይመስለናል አንዳንድ የቴክኖሎጂው መኖር ህይወትን ያቀላሉ ተብሎ የሚታሰቡ ነገሮች እነሱ ራሳቸው ኤግዚስት ማድረጋቸው ህይወትን እያቀለለን መኖር ባለብን መልኩ እየኖርን ቀላል የሆነ ህይወት እየኖርን እንዳለን ልናስብ እንችላለን። እና በተቃራኒው ግን ህይወታችን ከሪያሊቲው ደግሞ ዲታች ሲሆን በጣም ብዙ ጊዜ የምናስመስ ጠዋት ከእንቅልፋችን ስንነሳ አላርማችን ስልካችን ላይ ነው። አላርማችን አጥፍተን ስልክ መጎርጎር እንቀጥላለን። ስንበላ የሆነ ነገር እያየን ነው። ወደ ስራ ስንሄድ ወይ ሬዲዮ እያዳምጥን ነው ወይ ሙዚቃ እያዳምጥን ነው። ስራ ቦታ ከሰዎች ጋር ስናወራ ነው የምንለው። ሽንት ቤት እንኳን ስንገባ ስልካችን ይዘን ነው የምንገባው። እና እንደዚህ ቁጭ ብለን ለራሳችን ጊዜ የምንሰጠው መቼ ነው? ሶሳይቲ ምንም ነገር አታድርጉ የሚለውን ነገር አላስተምርም። ሶሳይቲ የሚያስተምርም ብዙ ጊዜ እንደዚህ አድርጉ፣ ይህን አድርጉ፣ ይህን አድርጉ እና ምንም አታርጉ የሚል ህግ መውጣት አለበት። አንዳንድ ጊዜ የአእምሮ ጤናችን በጣም ኢምፖርታንት ነገር ነው እና እንደዚህ ቁጭ ብለን ከራሳችን ጋር ጥሩ ጊዜ መውሰድ፣ ወደ ስራ ስንሄድ ሙዚቃ እያዳመጥን ከሆነ የምንሄደው ምንም ነገር ባለመስማት በቃ ዝም ብለን የተፈጥሮን ድምፅ እንጆ እያደረግን የመኪኖቹን ጫጫታ፣ የሰዎቹን ድምፅ፣ የዛፎቹን ግጭት፣ በንፋስ የሚወጡትን ድምፅ፣ የወፎቹን ድምፅ፣ ብዙ ብዙ ነገር እንደዛ እያዳመጡ መሄድ ትኩረታችንን አንድ ቦታ እንድንሰበስብ ያግዘናል። የምንመለከታቸውን ነገሮች በጣም በአጽንኦት እንዲሆኑ መሞከር። መቼም የሆነ ሬዲዮ እየሰማን ወይ ፖድካስት ትረካ እየሰማን አካባቢያችን ላይ የሚሆነውን ነገር እያስተዋልን እንራመዳለን ብዬ አላስብ። መንገድ ላይ በምንራመድበት ጊዜ ሙዚቃ እየሰማን ከሆነ የምንሄደው ወይ ትረካ ከሆነም እየሰማን የምንሄደው ግማሽ ግማሽ ነው የሚሆነው ቅልባችን። አንዱ ሙዚቃው ላይ ይሆናል፣ አንዱ ደግሞ የምናየው የምንሰማው ነገር ላይ እና በሙሉ ትኩረታችን አይደለም ያኔ እንደዚህ አይነት ነገሮችን አንድ የምናደርገው። መጽሐፍ የምናነብም ሲሆን ግማሽ ልባችን መጽሐፉ ላይ፣ ግማሽ ልባችን ደግሞ ሌላው ቦታ ነው የሚሆነው። ማህበራዊ ሚዲያ ስንጠቀም፣ ስንበላ፣ ከሰዎች ጋር ስንያይ እና እነዚህ ብዙ መልቲታስክ የሚደረጉ ነገሮች የብቃት መለኪያ እየመሰሉን ግን አእምሯችንን እየገደል ነው ነው ብዬ አስባለሁ። እኔ ከጊዜ ወዲህ ባለፈው እንደነገርኳችሁ ሜሞሪ ሎስ በጣም ያሰጋኛል። ማስታወስ ችሎታዬን ባጣውስ የሆነ ጊዜ እንዴት ህይወቴን መልሼ ላስታውሰው የሚችለው? ፎቶ እየሰበሰብኩ ማስቀመጥ ይኖርብኛል? ፎቶዎች ማንሳት ይኖርብኛል? ወይስ እንዴት አድርጌ ዶክመንቶች አስቀምጣለሁ የሚል ማሰላሰል ውስጥ እስከምገባ ድረስ ይሄ ነገር በትልቁ ትንሽ ሲያሳስበኝ የቆየበት ጊዜ ነበር እና ይመስለኛል በቀን 5 ደቂቃ 10 ደቂቃ ሰጥተን ለራሳችን ማሰላሰል ብንጀምር ምን እንደሚሰማን፣ ምን ፊል እያደረግን እንዳለን፣ አካባቢያችንን በትኩረት እያየን እየቃኘን ነው፣ በዙሪያችን ምን እየሆነ ነው፣ ቤተሰቦቻችን ጋር ምን እየሆነ ነው፣ ወዳጆቻችን፣ ጓደኞቻችን፣ የቅርብ ሰዎች በምን አይነት ሁኔታ ውስጥ እያለፉ ነው፣ እኛ ራሳችንስ? እኔ በህይወቴ ደስተኛ ነው? ምንድን ነው እየተሰማኝ ያለው ነገር? ዓለም ላይ በተለይ ደግሞ አሁን እኛ ሀገር ካለው የፖለቲካ ጡዘት ጋር ፖለቲካውም ብዙ መግባት አልፈልግበትም። በነገራችን ላይ በብዙ ምክንያቶች ስለ ፖለቲካ ካወራው ብዙ ሰው ስለማበሳጭ ማበሳጨቴን ትንሽ ያዝ ስላልግላቸው አይቀርም የሆነ ቀን። ግን ብዙ የሚያሳዝኑ ነገሮች አሉ። ኤኒዌይስ እኛ ሀገር እየተደረጉ ያሉ ሰዎች በማንነታቸው ተመርጠው እየተጠቁ
እርስ በርስ ጦርነት ውስጥ ኑሮ ተወዶ መንገድ ላይ ሰዎች ሲለምኑ እንመለከታለን። ድህነት፣ ችግር፣ በኑሮ ውስጥ ማለፍ፣ እርስ በርስ ግጭት፣ ብዙ ችግሮች አሉ እና እነዚህን ሁሉ ነገሮች አንዳንድ ጊዜ ፕሮሰስ ለማድረግም ጊዜው አይኖርም። ሰበር ዜና በሰበር ዜና እንሆናለን። በየደቂቃው አዳዲስ የሚያሳዝን እና የሚያስደነግጥ ነገር ነው የምንሰማው። ህይወታችን በራሱ አስጨናቂ ነው። ኑሮ መወደድ፣ ደሞዝ ተቀብዬ እስክወር ደስ ይበቃኛል ወይ? መቼ ነው ልጅ የምወልደው? መቼ ነው የማገባው? መቼ ነው የራሴ መኪናና ቤት የሚኖረኝ? እንዲህ አይነት ሁሉም ሰው ያስባል ብዬ አስባለሁ። እና እነዚህን ሁሉ ነገሮች ፕሮሰስ ለማድረግ መጀመሪያ ትንሽ ትኩረት መሰብሰብ ያስፈልጋል። ሀሳባችን ምን ላይ ነው? ቅድሚያ የሚሰጠው ነገር ምንድን ነው? አይምሯችን የወጠሩት ነገሮች ምንድን ናቸው? የሚሉትን ነገሮች እነሱን በጥሞና ለማሰላሰል እና ከቀልባችን ጋር ተስማምተን ምን እንደምንፈልግ ወደ የሚያስማማ ሀሳብ ወይ ደግሞ ወደ ራስ ወደሚበጅ ሀሳብ ለመምጣት እነዚህ ነገሮች ኖቲስ ማድረግ ያስፈልጋል። እና አንዳንድ ጊዜ መጽሐፍ የምናነብ ከሆነ ወደ ስራ ስንሄድ ወይ ስራዎች ስንሰራ ከሰዎች ጋር የምናወራ ከሆነ ረጅም ሰዓት ስራችን ረጅም ሰዓት ጊዜያችን የሚወስድብን ከሆነ የኔ የምንለው ማሰላሰያ ጊዜ ከሌለን በቀን 5-10 ደቂቃ መሞከር እንችላለን። ቅድም እያልኩ ነበረ ሽንት ቤት ስንገባ እንኳን ስልካችንን ይዘን ቁጭ የምንለው ማታም ስልካችን እየነካካን በዛው እንቅልፍ ይዞን የሚሄድ ሰዎች አለን። ፊልም እየተመለከትን የምንተኛ ሰዎች አለን። እና ከጠዋት ጀምሮ እንደዚህ ታይም ላይን ሰርታችሁ ብትመለከቱት ጠዋት ከእንቅልፍ መነሳት እንዴት ነው የምነቃው? አላርም ያነቃኛል። ከዛ ወደ ስራ እሄዳለሁ። መንገድ ላይ ምን እየሰራሁ እሄዳለሁ? ሙዚቃ እያዳመኩ፣ ሬዲዮ ወይ ፖድካስት ወይ መጽሐፍ እያነበብኩ ስራ ቦታ ደርሳለሁ። ስራ ቦታ በጣም ሄክቲክ የሆነና ቢዚ የሆነ ላይፍ ነው ያለኝ። ሰዎችን ማግኘት፣ ስራዎችን መፈጸም፣ ነገሮች ላይ ትኩረት አድርጎ መስራት፣ ምሳ ስበላ ወይ ደግሞ የሻይ ረፍት በሚኖረኝ ሰዓት በተመሳሳይ ስልኬን እየነካካ ወይ ከሰዎች ጋር እያወራሁ ነው የምበላው የምጠጣው። ቤቴ ስመለስ ደግሞ የቤት ስራዎች ይጠብቁኛል። ልብስ ማጠብ ሊሆን ይችላል፣ ምግብ ማብሰል ሊሆን ይችላል። በእነዚህ ሁሉ ነገሮች መሀል ነው የምናልፈው እና እነዚህን ነገሮች በምናደርግበት ጊዜ በጣም ብዙዎቻችን ትኩረት ሰጥተን ማድረግ አለብን ብዬ የማስበው ነገር እንግዲህ ታይም ላይኑን አሳይቻችኋለሁ። በቀን ውስጥ ምን ያህል ጊዜያችንን ከራሳችን ነጥለን እንደምናሳልፈው እና እንደዚህ ቁጭ ብለን ምን እየተሰማኝ ነው ያለሁት? ለምን እንደዚህ ሊሰማኝ ቻለ? ቀኔ ዛሬ እንዴት ነበረ? በዙሪያ ያሉ ሰዎች፣ ያዘንኩባቸው፣ የተደሰትኩባቸው ሰዎች እነማን ነበሩ? በትንፈሳም ሊሆን ይችላል። አሁን ስንተነፍስ አንዳንድ ጊዜ ይሄ ምንድን ነው ሜዲቴሽን ምናምን የሚባለው ነገር አንዳንዴ ሰዎች ነገሩን የሚረዱበት መንገድ ረጅም እና ውስብስብም ስለሆነ ወደዛ መግባት አልፈልግም። ግን ትንፋሻችን ቦዲያችንን ሪሴት የማድረግ አቅም አለ። ያለንን ውጥረት፣ አይምሯችን ውስጥ ያለውን ጭንቀት፣ የመስል ችግሮች ራሱ እዚህ ጋር የሆነ ሽብሽብ ያለ ጡንቻ ቢኖረኝ የጀርባዬን የሆነ የጀርባ ህመም እየተሰማኝ ቢሆን ቀላል ትንፈሳ አለ ከዚህ ካሉብን ችግሮች ሊታደገን ይችላል። እና ቀላል ትንፈሳ ስላችሁ ምን ማለት ነው? ለምሳሌ ለ2-3 ደቂቃ ያህል ወደ ውስጥ ረጅም አየር መሳብ፣ እና እንደዚህ አየር ወደ ውስጥ በማስገባት አየር በማስወጣት ራሱ አንዳንድ ጊዜ ትኩረታችን ቀልባችንን በሙሉ ሰብስበን የምንተነፍሰው አየር የምናስወጣው ላይ የምናስገባው ላይ የምናስወጣው የምናስገባው ላይ ብናደርገው ቀልባችንን የመሰብሰባችን እድል ወይ ደግሞ ትኩረታችን አንድ ቦታ የማምጣቱን ልምምድ የበለጠ ሊያሳድግልንና ሊያበረታን ይችላል። እና እንደዚህ አይነት ኤክሰርሳይሶችን ሞር ብንለማመዳቸው ለብዙ ነገር ሊያግዙ ይችላል። እኔ ያረኩት ነገር አያቅታችሁም ብዬ አስባለሁ እና እሱን ነገር ብትሞክሩት ብዬ ሪኮመንድ አደርጋችኋለሁ።
እንግዲህ ልምዴን ማካፈልና ይሄ ነገር እንዴት አያችሁት አይነት ቪዲዮዎች እየሰራው ባለው እንዳልኳችሁና ይሄንን ነገር ብትሞክሩት ሁላችሁንም አበረታታለሁ። በጣም የሚገርም ለውጥ ነው የምታዩበት በጥቂት ቀናት ውስጥ እንዴት ባግባቡ መተኛት እንደምትችሉ እንዴት ሐሳባችሁ እንዴት መሰብሰብ እንደምትችሉ። ይሄን ቀይ ቦታ ነበር ያስቀመጥኩት ዛሬ ምን ነበር እቅዴ ምናምን ይያልኩ የምቸገረውና መወዛገበው ነገሮች ሁሉ በብዙ መልኩ አሻሽሉልኛል ቀይሮልኛል ብያስባለሁ። ይሄ ልምድና እናንተም ብትሞክሩት በብዙ መልኩ ታተርፉበታላችሁ ብያስባለሁ። ይሄን ነበር ዛሬ ጀላችሁ የምጣውት ሐሳብ። እንግዲህ በሚቀጥለው ሳምንት ደግሞ በሌላ ሐሳብ ወይ ደግሞ የሚቀጥለው ሁለት ሳምንት ውስጥ ይጀላችሁ እንደምከሰት ተስፋ ያደረኩኝ በሚቀጥለው ጊዜ እስከምንገናኝ ድረስ እንላችሁበት ይመቻል። Thank you.